ከትናንት ጀምሮ ብዙ ሺህ ኢትዮጵያውያን ያጋሩት መነጋገሪያ የሆነ ፎቶ ነው። ሰርጉ የተካሄደው ከ15 ዓመት በፊት እንደሆነ ታውቋል። እዚህ ፎቶ ላይ የሚታየው ወንዱ ማን ነው ለምትሉ? ሄይ መንሱር ነኝ። መንሱር ደህ አይደለም። በሶሻል ሚዲያው የምናቀው ዘናጭ ባለሀብት መንሱር ጀማል ነው። መንሱር አግብቷል እንዴ? ምን ነው ሚስቱን ከሱ ጋር አናያትም አናውቃትም ለምትሉ? አዎ ታይታ አታውቅም። ላለፉት አመታቶች ሚስትሮና ቆይታለች። እውነት መንሱር ጀማል ማን ነው? እቺ በፎቶ ላይ የምትታየው ሴትስ ማን ናት? ለምንስ እስከዛሬ ድረስ ደብቆ አቆያት? መንሱር እንደሚያወራው ባለሀብት ከሆነ ሀብቱስ ከየት መጣ? ተወልዶ ካደገባት የተሞሸረባትን ትንሿ ከተማ ቴፒስ የያዘችው የመንሱር ጀማል ሚስጥር አለ ወይ ለሚሉት ጥያቄዎች ለመመለስ ዛሬ ተከስተናል። እስከ መጨረሻው ድረስ አብረን እንሁን። ወንድሜ የሚስትህን ነውር ለማንም አታውራ። ማንም ቢሆን የሚስትህን ያክል ቅርብህ አይደለምና አንተን ባል ብላ ለእናት ለአባቷ የማትገልጠውን ገላዋን ለአንተ ነጻ አድርጋለህ አለች። 2685 ተከታይ ያለው ቴፒ ፕረስ የተባለ የፌስቡክ ገጽ ስለ አቶ መንሱር ጀማል የመጀመሪያ ጋብቻና እንዴት ዘኒት ታደሰ የተባለችውን ፎቶ ላይ የምትታየውን በወቅቱ የሀብታም ልጅ የነበረችውን መልከ መልካም ባለቤቱን ጥሎ አዲስ አበባ እንደመሸገ የሚከተለውን አስነብቦናል። አማቹ የነበሩት አቶ ታደሰ ይመር ደግ አላንፈሪ ሰውን አክባሪ ለተቸገረ ደራሽ ለመሆናቸው ድፍን የኢትዮጵያ ሕዝብ የሚያቀው ሀቅ ነው። ነገር ግን አቶ መንሱር ጀማል ቴፒ የአቶ ታደሰ ይመር ልጅ ወይዘሮ ዘኒት ታደሰን በትዳር ተቆራኝቷት አንድ ሴት ልጅ የወለዱ ሲሆን በመጨረሻም አቶ ታደሰ ይመር ለወይዘሮ ዘኒት ታደሰ ባል ለሆነው ለአቶ መንሱር ጀማል በወቅቱ እስከ 800 ሺህ ብር የሚገመት ገንዘብ ሰጥተውት እንደነበረ፣ በተጨማሪም አቶ ታደሰ ይመር አቶ መንሱር ጀማል አማቼ ነው ወገኔ ነው በማለት የነበራቸውን የአሱዙ መኪና ቅጥቅጥ የሆነ አሱዙ መኪናቸውን ሰርቪስ እንዲያደርግ ውክልና ይሰጡታል። ነገር ግን አቶ መንሱር ጀማል በመላሹ ባጎረስኩኝ እጄን ተነገስኩኝ እንደሚባለው በዛው እልል ብሎ አዲስ አበባ መኪናውን ሽጦ ያቺን የመሰለች የጠይም ቆንጆ ልጅ ልብ ሰብሮ ከጠፋ በኋላ እስካሁን ቴፒ አልተመለሰም። አው ሚስትህ ከየትኛውም አልባሳት የተለየች ምቾት የምትሰጥህ ነውርህን የምትደብቅልህ ቆንጆ ልብስህ ናት። አቶ መንሱር ጀማል ከመጀመሪያ ባለቤቱ ወይዘሮ ዘኒት ታደሰ አንድ ሴት ልጅ እንደወለደም ታውቋል። መንሱር ጀማል የበደላቸው አቶ ታደሰና ቤተሰቦቻቸው በቴፒ ህዝብ ዘንድ እጅግ በጣም የተከበሩ አላህን ፈሪ ሰውን አክባሪ የእምነት ሰዎች ናቸው። መንሱር በወጣው መረጃ ማለትም በጋብቻ ፎቶ ላይ የሰጠው አስተያየት የሚከተለውን ይሆናል። ታዎች እንዴት ናችሁ? ደህና ናችሁ? በጣም አመሰግናለሁ። ግን ከየት አገኛችሁት? እውነቱን ለመናገር ይህንን ሱፍ ኢቭን ሰው አውሶኝ ነው ያኔ ሱፍ መግዣ እንኳ አልነበረም። ግን ይሄ ኦሮሞስ ከ16 ዓመት ምናምን በፊት ነው። በጣም አመሰግናለሁ ይህ ፎቶ ስላገኛችሁ። እባካችሁ ላኩልኝ። ልብስህን እየገሸለጥክ የራስህን ነውር በአደባባይ አታስታው። ሌላው ቀርቶ ብትፈታት እንኳ ነውሯን አትዝራ። በቃ ነውር ነው። አመሰግናለሁ። በመንሱር ዙሪያ የሚመጡ አዳዲስ መረጃዎች ሲኖሩን እየተከታተልን የምናቀርብላችሁ ይሆናል። በአጭሩ የፎቶ አመጣጥና መንሱር ጀማል ማን ነው የሚለው ጥያቄ የተመለሰላችሁ ይመስለናል።
ሐሳብ አስተያየት ካላችሁ የሚጨመር የሚቀነስም ሐሳብ ካላችሁ ጻፉልን። በአጋጣሚ ይህን ቪዲዮ የምትመለከት ከሆነ አቶ መንሱር ጀማል እንደዚሁ በኮሜንት ሐሳብህን ግለጽልን። ያቀረብነው መረጃ ምን ያህል ትክክል ነው የሚለውንም እንደዚሁ ጻፍልን እንወያይበት። እንደሚከተለው መረጃ ሶስታችሁ ጠቅላይ ሚኒስትሩን ይመለከታል። ዛሬ እንግዲህ ከወትሮ ለየት ባለ ሁኔታ በወታደር ዩኒፎርማቸው ታይተዋል። የታዩበት ቦታ ደግሞ በአዲሱ በሚያምረው በአብርሆት ቤተ መጻሕፍት ነው። እንዴት ነው ጠቅላይ ሚኒስትሩ በዚህ ልብሳቸው ሊገኙ ይቻሉ የሚል ጥያቄ ተነስቷል። ብዙ ጊዜ እሳቸው የሚሊተሪ ልብስ ከለበሱ የሆነ የሚሊተሪ ነክ የሆነ ተግባር ሲፈጽሙ እንደነበረ ያሳያል። ለማንኛውም ወደ ዜናው ስመለሳችሁ ጠቅላይ ሚኒስትር አብይ አህመድ ሰዎች ኢትዮጵያውያን መጻፍ እንዲለግሱ አስተዋቁ ጥሪ ያቀረቡ ይለናል። ግለሰቦችና ተቋማት ለአብርሆት ቤተ መጻሕፍት ያደረጉትን የ7388 መጻሕፍት ድጋፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ተረክበዋል። በርክክቡ ወቅት ባደረጉት ንግግር ቤተ መጻሕፍት መገንባት ብቻ ጥቅም እንደሌለው አስገንዝበው ቤተ መጻሕፍቱን ሙሉ ለማድረግ መጻሕፍ አስፈላጊ በመሆናቸው ሁሉም ድጋፍ እንዲያደርግ ጥሪ ያቀርባሉ። በአዲስ አበባ ከተማ 4 ኪሎ አካባቢ ከ1.1 ቢሊዮን ብር በላይ በሆነ ወጪ የተገነባው አብርሆት ሁለገብ ቤተ መጻሕፍት ታህሳስ 23 ቀን 2014 ዓ.ም ተመርቆ ወደ ስራ መግባቱ ይታወሳል። በ19000 ካሬ ሜትር ቦታ ላይ ያረፈው ቤተ መጻሕፍቱ በአራት ወለሎች 1.4 ሚሊዮን መጻሕፍትን መያዝ የሚችል 1.5 ኪሎ ሜትር የሚረዝም መደርደሪያ እንዳለውም ተዘግቧል። ስለዚህ ጠቅላይ ሚኒስትሩ መጽሐፍ ያላችሁ መጽሐፍ እንድታበረክቱ ጥሪ ያቀርቡላችኋል። በመጨረሻም አንድ አሳዛኝ መረጃ አለን። እዚህ ምስሉ ላይ የምትመለከቱት ልጅ ሙልጌታ ይባላል። ሙልጌታ እንግዲህ እንደሰማነው ከሆነ ከጠቅላይ ሚኒስትር አብይ አህመድ ሽልማት የተቀበለ የሂሳብ ሊቅ የነበረ ልጅ ነው። ነገር ግን አሁን በገጠመው ችግር በሸክም ስራ እየተዳደረ ይገኛል። ኮምፒውተር አባስቶ የማይጨርሰውን ቁጥር የሚያባዛ ስሌት እንደሰራ የታወቀው ሙልጌታ ትውልዱ በሰሜን ወሎ መቄት በምትባል ቦታ ነው። በ2011 ከጠቅላይ ሚኒስትር አብይ አህመድ ሽልማትን ተቀብሏል። በሃይ ከተማ በሸክም ስራ እየተዳደረ እንደሆነ ነገር ግን በነበረው ችግር ያው እንደሚታወቀው የወሎ ጦርነት ሙልጌታ ወደ አዲስ አበባ መጥቶ በአንድ ቤተክርስቲያን ተጠልሎ ይገኛል። አሁን ያለበትን ሁኔታም ለሚመለከተው አካል ለማቅረብ እየሞከረ ነው የሚል መረጃ ወጥቷል። ስለዚህ እባካችሁ ይህንን ወጣት አግዘ ነው ከሸክምና ችግር አላቀ ነው ወደሚወደው ወደ ሂሳብ ስራው እንዲመለስ ኢትዮጵያውያን እየጠየቁ ይገኛሉ። ሙልጌታ በተጨማሪም እስካሁን ድረስ ይፋ ያላደረገው የፈጠራ ውጤት እንዳለውና ህብረተሰቡ እንዲያቀለት እንደሚፈልግ አሳውቋል። እባካችሁ ሙልጌታን እንርዳው ነው የምንለው። ለሰዓቱ ያዝነው መረጃዎች እነዚህን ይመስላሉ። ጻፉልኝ እንወያይባቸው። ሀገራችንን ዓለምን ሰላም ያድርግልን። ጊዜው ያው አስቸጋሪ ሁኔታ ላይ የከተተን ቢሆንም ተስፋ ሳንቆርጥ አንድ ያለችንን ሀገር በሰላምና በፍቅር እንጠብቃት ነው የምንለው። ደግሜ እስከማገኛችሁ ድረስ በሰላም ቆዩን። ኢትዮጵያችንን ለዘላለም ለሁላችንም ያኑርልን።